ተነስቶ ድረሱልኝ ብል እ ታመሜ አምፑላንስ ብጠራ አይ ኔትወርክ በቃ እዚሁ ደርቂ ክስል በየቀረው ማለት አይደለም ደው ምን አለበት እንደው አንድ ቀን መብራት አይ ይሄ ውሃ ክፍል መንገድ ትራንስፖርትን ምን ቴሌን እንደ ጥቅልል አድርጎ እንደው በሱ ስር ባረገልኝ Hello, can you hear me? Someone there? Yes, yes. Hello? Balbola tabalash. Tazaga. አባባ ወይኔ እየዘጋብኝ ነው እሰይ እኔም እንኳን እንት እንዴት ነህ ሰላም ነህ አቤት እንግሊዝኛ መቼም ትችላለህ አይደል ኧረ አልችልም ምን ነው እንዴ ለብሳ መነጽር አድርገህ እ እንኳ በሉ ያርጉትና እንግሊዘኛውን ይናገሩ በሉ እ ይናገሯ ነይ ታዘዘልኝ ታምሜ እንጂ ተምሬ አይደለም እሺ ዘጋ እንግሊዘኛ ሆ አንድም እንግሊዘኛ የሚናገር ሰው ልጣ ሳይ ማን ወንድም እዴ ጋሽ ባልቦላ ደናሉት ደና እንግሊዝኛ ትችላለህ? ሰርገኛ አልቋል ለማኛውን አይመክሩትም እሱም እኮ ጥሩ ነው እሺ ዳንዳንዱ ቋንቋ እንኳን ይቀር እንግሊዝኛ ምን እንደሆነ እንኳን ማወቅ ያቅተው ዶሮ ብታልም አሉ ቆይ እሺ ነው እንዴ አለኝ 50 ኪሎ በስሚ ማሙሽ አይደለም ስሜ ቤካም እኔም እኮ በሰራይ እንጂ ባልቦላ የተባልኩት ስሜ አይደለም አንተም ቤካም ከምትባል ማሙሽ ብትባል አይሻልም አይሆነ ስሜ ቤካም እሺ ትምህርት እንዴት ነው ቆንጆ ነው እንግሊዝኛ ትማራላችሁ በደንብ ነው አስፖክን እንግሊዝ ምን ማራለ በጣም ጥሩ እነሱ ያስተምሯችኋል እናንተስ ይገባችኋል ወይ ማለት ነው እንዴ አላወቁም እንዴ አምና እኮ እኔ ነኝ አንደኛ የወጣሁት ይሄን ነገር እንኳን እኔ አልሰማሁም እንግሊዝኛ ትችላለህ ማለት ነው በደንብ ነው አልበሉት አይ ቆይ አሁን ይደወላል ይኸውልህ አሁን እሱ ሲደውል እሱ ያለው ለኔ የተነገረኛል እኔ የምለውን ደግሞ በእንግሊዝኛ ተነግሯል እሺ ይኸው አሁን ይደውላል ጠብቅ በቃ ማሙሽ እየሽ ጠብቅ አሁን ይደወላል አረ ደውል አይ ባልቦላ አሁን ይሄን አራስና አለኝ አቁም የሳናዘ ሰው በይ ምን ይለኛል እህ አንተ ደግሞ አወቅኩ ብላ ትጨማለቅ ይሄን እኔ በአንተ እድሜ ትምህርት ብጀምር ሁሉን ነገር አቀላጥፌ እናገር ነበር ችግሩ ጽን ካበቀልኩ ነው ትምህርት የገባሁት አይ ቆይ በእናትህ
ይሄው በቃ ይሄው ደውል። ሃሎ ሄሎ ማይ ኔም ኢዝ ቤካ ኤም 60 ኢየርስ ኦልድ ማይ ማዘር ኔም ኢዝ ማሩ ነኝ። ምንድነው? መጥፎ ነገር ነው? አደጋ ነው? እሱን ነው ፈለገው። እኔ ማን ነው? ሃኒ ነው። ሃኒ ሃኒ ማሩ ነው። አረ ማሩ ነው ስለምሆነ አውኝ እንጂ። ሃሎ ማሩ፣ እኔ ከሀገር ውጭ ስጠብቅ አንተ ከከተማ ውጭ። ተመስገን ተመስገን አምላክ። ውራ ሞራ ቀላል። የነገሩህን ማትረሳ፣ የለመኑህን ማትነሳ። ተመስገንልኝ። ዛሬ ረፍት ቀኔ ነው። እስኪ ቀኔን ረሽም አድርግልኝ። ውይ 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 ውይ! ታሞ ደግሞ አልጋ ላይ ሆኖ ቀኑ ባጠረልኝ የሚላለና ባክቶ ቶ ቶ ፈጣሪ ቶ። እሺ ባልቦላዬ፣ እንዴነ? እንኳን ለረፍት ቀን በሰላም አደረሰ። እንግዲህ ሰው በረፍት ቀኑ ይረዳዳል፣ ስጦታ ይቀባበላል። ባልቦላ ደግሞ ከባልቦላ ውጭ ማንም ስለሌለው እቺ አጀንዳ ማስታወሻ እንድትይዝባት ብዬ አበረከትኩልህ። ሰጥ ይገባል ባልቦላ። ይኸው ስጦታ መስጠቱን ከራሴ ጀመርኩ። የሚመለከተው አካል እስኪመለከተኝ ድረስ ምን ላድርግ? ከራሴ የጀመሩት ነገር ነው ራስ የሚያስብለው። እንግዲህ ራሴን አስደስቻለሁ። ደግሞ ለምን ደውልሻል? በአሁኑ ለማን ነሁን? እሺ አዛሉ ዘይት ወስዳለች። አሰፋ ካፖርት ብሎን ካፖርት ሰጠሁት። ከድርም አሚናትም ወስደዋል። በዚህ ወርሽ ማን ማን? አሰፉ። አዎ አሰፉ። ለሰው ስትደርስ ማን ደርሶላት ያውቃል? እንደው ባይጠቅማትም እንኳን ለተወሰነ ጊዜ ይሆናታል። አዎ አሰፉ። እኔ እኮ በየአመቱ በጎ ሰው በጎ ሰው እያሉ ይሸልማሉ። አሁን ከእኔ በላይ በጎ ሰው ተገኝቶ ነው? ክፋት ነው እንጂ። የሚቀጥለው አመት በጎ ሰው ብለው ካልሸለሙኝ የአካባቢን ሰው ሰብስቤ ቢሮአቸውን ጥምርኩሱን ነው ይድረስ ልጅ። ባሪ እኮ ነው። ሰብራሱ ላይ ያማረሰ ምንድነው? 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 አደጋ ነው? ኤሌክትሪክ ነው? ምንድነው? አረጋሽ ባልቦላ ምንም አልሆነም። ይሄ እልም ያላጭ በርባሪ እኮ ነው። እልም ያለ ምን ሰርቋችሁ ነው እንደደበደባችሁት? አራውቆ ነው። አፍንጮን ጎርጎሮ እኮ ነው። ደሞ በምን አወቃችሁ? አረ ላይ ሰፈርኩ ክራንች ሲሉ ስለምን አይቻለሁ። አረ ባለፈው ሳምንት እግሩ ላይ ያበደ ቁስል አሰርቶ ማለት ሲለምን ነበሩ። ምን ባለፈው ሳምንት ላይ አለ? ትናንትና መነጽር አርጉ ስለ አይነብራስ ትናንት አረ ይላል ሰት ሰት መነሳት ይችላል ወጭ ተነስ። ምን አልኩ? የሆነ ሰነና እንደው ከናንተ መሃል ይሄን ሁሉ ስትፈርዱበት የመጸወተ ካለ እኔ መልሰላችሁ። ወይ ክላስ ረፍዶብኛል ባልቦላ። አይ አብዛኛውን ጊዜ ዝርዝር ሲይዝ አጋጥሞኝ ስለማያውቅ ሰጥቼው አላውቅም። እንዲህ ሲመጻደቁ አንዳች ነገር ያወጡ አይመስሉም? የራሳቸውን ገበና ነው ጋር ያወጡት። አሁን በእነሱ ቤት እንግዲህ ትልቅ ታሪክ ያጋለጡ መስሏቸዋል። አንተ ታሪክ ውስጥ ግን የኛ ጭካኔ ነው ጎልቶ ወጣው። ቆመ ትሄዳለህ ወይስ? ቆም ይሻለኝ። እሺ እሺ፣ በቃ ሂድ ሂድ።
እንዴት ነው ግብ ነው? ግብው ነካሽ ባልቦላ ሰላም ነው? አለን አሰፉ የለችም እንዴ? አሰፉ ግርማ ልጠይቀናለች። ግርማ የጋሽ ታዴ ልጅ ምን ነው? ከትላንት ወዲያ አግኝቼዋል ነበር እንዴ? አመመው? ምን ያመዋል? በቀደም ስራ አምሽቶ ሲመጣ እኮ ማጅራት መቾች ቀጠቀጡት አበጠሩት። ውይ አፈር ልብላ። ወዱት ጋሽ ባልቦላ አመሹበት ቢባል ይሻላል። አንድ እኮ አልተለፈም። ቀንቀን ዛፍ ቆራሽ ሳይሆን አይቀሩ ክትክት ነው ያደረጉት። እንደውም ሀይሉን ያገኙት ይሻላሉ። ፊደል የቆጠሩ ሳይሆን አይቀሩ እነሱ መረጥ መረጥ አድርገው ነው የመጡት። ሀይሉ ደግሞ ምን ሆነ? ሀይሉ እኮ 15 ቀኑ ነው ከተመታችሁ እኮ በጅሶ ታሽጎ ነው ያለው። እኔ ግን የሚገርመኝ ነገር ኃይሉም ግርማም ጋሻውም አንድ ቦታ እኮ ነው የተፈጠሩት። አንድ አልተረፉም። አንተ ሰውዬ በግራ ነው ወይስ በቀኝ የተነሳው? በግራ ይሁን በቀኝ ቤት እንደተነሳው እሱ እንኳን አላስተውስም። ጋሻው አልከኝ እኮ ጋሻ ልትለኝ ፈልገህ ነው? ግን የጋሻው ስለቆየ ሰምቶ ይሆናል ብዬ ነው። ኧረ አልሰማሁም። ከመቼ ወዲህ ነው ደግሞ ሰፈሩ የዱርዬ መናኸሪያ የሆነው? ቀስ በቀስ እኮ የሰፈሩ ሰው አካል ጉዳተኛ ሊሆን ነው። ቆይ ለመሆኑ ቦታው የቱ ጋር ነው? እዛች ደረጀ ሱቅ ቅያሷ ላይ ያለችው ጨለማ ቦታ ላይ እዛ ውስጥ ነው የሚደበቁት። ከዛ ውስጥ እኮ እየወጡ ነው ህዝቡን ጠቅላላ ይጨረሱ። በቃ ሂጅ ግርማ ልጠይቅ። ጋሽ ባልቦላ አደራዎትን እዛ ደረጀ ሱቅ እንዳይሉ ተመሸ። ሌላ ጥያቄ የለንም። ከመቼ ወዲህ ነው ደግሞ ሰፈሩ የዱርዬ መፈንጫ የሆነው? በዚህ ከቀጠለ እኮ ሙሉ አካል ያለው ሰው ለማግኘት በጣም አስቸጋሪ ነው። ሰው የሆዱ መጉደል ሳያንስ እንደገና አካሉ ይጉደል። እኔ ጭራሽ አልሰማ ጭራሽ አልሰማ። ግርማ ግርምዬ ግርሞ አያወራም እንዴ? መተንፈሱን በእግዜር ታምር ነው። መብረቅ ነው እንዴ መታው? እንዲያው ዝም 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 በጣራና ጤ ተግሮ ሲንገዳገድ የደሎ መስሏቸው ነው ጠብቆ የመቱት። ቢሆንስ 50 ነው የለበደቡት? አራ ሁለት ናቸው። መሳሪያ ታጥቀዋላ? የምን መሳሪያ? ቢጨንቀኝ እኮ ነው። ሁለት ሆኖ መቶኝ ይላል እንዴ? ወንድ አይደለም እንዴ? ዋ ለማፈር አያድርስ ነው ባልቦላ። ምን አያድርስ ነው? ሙሉ ቀን ከማይናገር ብረት ጋር አለን ሲላፋ የሚውለው። ለሁለት ሆኖ መቶኝ ይላል እንዴ? ወንድ አሰዳቢ። መንደር ውስጥ ደረትን ከማስፋት ልብ ማስፋት ነው የሚሻለው። ወይ ወንድ ማጣት ወይኔ ባልቦላ፣ ወይ ወንድ ማጣት ወይኔ ባልቦላ። ጋሻው እኮ ከመደብደቡ በፊት አመልክቶ ነበር አሉ። ያሉትን እንጃ እንጂ እሱማ ሊያመልክት ቢሄድበት ፖሊሶች አስሮት ነበር እኮ። እኔ እኮ ነው ዋሱኝ ያወጣሁት። በሉ እንግዲህ ተጎጂዎቹ እኛ አይደለንም? በሉ እንምከራ። የፖሊሶቹ ቢጠፋም ስማቸው ነው፣ እኛ ግን አካላችንም ነፍሳችንም ሊጠፋ ነው። በመንግስት አቅም ያልሆነ በእኛ ጉልበት አይሆንም፣ መጸለይ ነው። ልክ ነው። ጸሎት ከመዓት ያወጣል፣ ግን ቆሞ ከመጸለይ እየሮጡ መጸለይ ጥሩ። ቁጭ ብላችሁ ተአምር አጠብቁ። የምን ተአምር ነው የሚል? እርስዎ ነው ተአምር ካልፈጠርኩ እያሉ ያሉት? ለገዛ ራስ መፍትሄ ማበጀት ነው ተአምር። እነዚህ ሰዎች ሀይ ካልተባሉ ነገ ተነገ ወዲያ የሚገጥመንን አናውቅም። ዛሬ በምሽት እንደዚህ ከሆነን ነገ በጠራራ ፀሐይ እያንዳንድሽ ከቤትሽ አትወጫትም። እሺ ምን ፍጠሩ ነው የሚሉን? እኔ ፍጠሩ አላልኩም፣ ምከሩ ነው ያልኩት። እኛ በዚህ ጉዳይ ምንም የምንመክረው ነገር የለም። እንግዲያውስ ምን? እንግዲያውስ እንግዲህ ህብረት ፍጠሩ ብያችሁ ካልቻላችሁ እኔው ራሴው ሰፈሬን እጠብቃለሁ። ብቻውትን ባልቦላ? አዎ ብቻዬን። መብራት የተፈጠረው እንዲህ በደሞ ተሰብስባችሁ በምታወሩት ሳይሆን አንድ ብሩህ አእምሮ ያለው ቶማስ የተባለ ሰው ፈጥሮት ይሁ ለዓለማችን ሁሉ ብርሃን ሆነ፣ ለእኔም እንጀራ ይሆናል። ለእኔም እንጀራ ይሆናል። መኩራታ እንግዲህ መሞከር አይደለም፣ አሳካዋል። ምንድን ነው ባልቦላ? ያው እንደምታውቂው በጎ ስራ አብሮኝ የተፈጠረ ነገር እንደ አቅሜ እንግዲህ እንደው ብዙ ባትሆንም ለአንቺ የምትሆን ያው እንግዲህ አስቤዛ አምጥቼልሻለሁ። ባልቦላ እግዚአብሔር ይስጥልኝ። አሜን። እግዚአብሔር ይስጥልኝ። ሰጪ አርጎት፣ ሁሌ ሰጪ አርጎት ያኑርልን፣ እርሶን ያኑርልን ባልቦላ። አሜን አሜን። በሉ እንግዲህ ልሂድ። በሉ እንግዲህ ደህና ይደሩ። አሽሙር መሆኑ ነው ደደሩ ደደሩ
ይሄን ቃል ሁላችሁም ትሏታላችሁ። በቆ በመያዝ ወይም በመጠፍነክ ሙሽ ክንድን በክንድ ወይም በእጅ መስበር ጥሩ በእጅ መመከትና በውጢ መናረት ደና ሰክስ ይሄ ወደ ተቀበለው አ እጅን በእጅ በመጠፍነክ አ ልቡን እሺ አንድ አለቀ። አይ መቅደት አራቱን እሺ አያይ በኛ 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 እሉ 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 እሺ አንጋጭ አለ እስክስ ተረፈረምሻ ባልቦላ ቤት ታልፋለህ። ባልቦላ ቤት በኩል ታልፋለህ በሙሉ ተዘርረው ቤት በኩል ታልፋለህ አበቃ ሳለፈውና አስፋል ታሉ ታሉ እዚህ ነው አይደለም እንዴ ሰው ማጅራቱን የሚመጣው የተባለው የታል የታል የዚህ ሰፈር ተራ ዛሬ አይደለም ነው ወይስ በፈረቃ ነው የሚሰሩት የታሉ ተበላሽ ይሁን ተበላሽ ተበላሽ ይሁን ይሁን ተበላሽ ይሁን ተበላሽ አጣ ይሁን ጃር ተበላው ዱባ ነው ማረግ ይሁን ነገር ያለ ባልቦላ እንቀበል እንጂ ፈራን ማነ ማነ ቁም ቁም ይሁን ተበላሽ ተበላሽ ቁም እንዳትበላሽ እንዳትበላሽ ማነ ማነ እንዳትበላሽ ቁም ነው ቁም ማነ መንገደኛ ነኝ የሰላም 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 አ የሰላም ነኝ ደሞ ኮይ ነዛው ረብሎች መስለኝ እነማን ናቸው አሉ ወይ አይሰሩ ወይ አሰሩ የስንቱን ደሞዝ ከኪስ የሚያወልቁ የወንድ ቦቅባቆች ወንድ ያጡ የስንቱን አንገት ይዙ ቦታው ደም የለመደ ቦታ ነው እንኳንም ነፍስ ወተረፈሽ ማለት ደህና ነኝ ትንሽ ነው ያገኙ ያገኙኝ ስንት ናቸው ከፊት 6 ኋላ 8 ባንቺ ጋር 4 በሰፉ ጋር 4 ግምት ነው ከዚህ ሊበልጥ ይችላል አይ አጅበው ነው አይ ደበደቡት ይሄማ ሰርግ ነው እንጂ ደና ትንሽ ነው የቀንጀን ሰፈሩት እንጂ ወዘቤዚ ግራጎን ቀጥቀጥ ግራጆል ቃል ቃል ሶል ቃል ደና ነኝ ግን ደና ነኝ ምን ትንሽ ነው ጋሽ ባልቦላ እርሶ ሰርቶ የሚበሉ ሰው ነው ምን አለ ኦኦ ቢሉና ብንደርስሉት አይ በመሃል እንደው በቦክስ ምን ሲያጣድፉን ቆጣሪ ማረበበት አይነን እንዳይመቱ ብዬ ደምንም ብዬ እንጀናን ጥቺ እንዲሸፍኙ ያለ ወድ ወዲን እግሪግሪን ምን ያልመጡት ወታለ ከዛ ሰው ቆጣሪ ለካ ማረበበት
እብሬ ሲሄድ ነው አልኩና ይሄንን ለግጬ እብሬን ለመከላከል በእጅ እንደሆነ እርጉኝ አይኔን ላጠፉት እንጂ ለሙሉ ላለው ወንድ አይደለም እንደ ወንድ እኮ ነው። አይ ጭራሽ ማንቋረጥ ጀመሩ። የሚነቁም አይመስለኝም። እሳቸውን ሳይ ነው በረታው። አፈርድብላ ባልቦላ፣ እኔን አፈርድብላ። እኔ እርሶን እንደዚህ ኩርምት ያደረጉትን ኩርምት ይበሉ። እኔ ጓዳዬ ገበናዬ ናቸው እኮ። አፈርድብላ ባልቦላ፣ አፈርድብላ። ወትሮም ሰው ከማይችለው ነገር ጋር ጦርነት አይገጥም። ጦርነቱ ገብቶ ከመጣ ብችለም ባችለም ትዋጋለህ። ቆይ እንደው አንተ ስኳር ይዟል፣ ደም ግፊትም አለብህ። ጋሽ ባልቦላን ያገኟቸው ሰዎች አንተም ቢያገኙ እንዶ ድርቅ ብላ አትቀርም? ሰው አስከትላለሁ። መቼም ከአንድ ሁለት ይሻላል። ያስከትልከው ሰው እኮ ተሸክሞ ይመጣ እንደሆነ እንጂ ምንም አያደርግልህ። አምስት ስድስት ሰው ነው እኮ ነው የሚወጡት። ስድስት ሆኖ ቢመጡ አስራ ስድስት ሆኖ መጠበቅ ነው። አሁን ማይሞቱኛ ሰፈር በቀን በቀን ወጣ ብትለው አስራ ስድስት ሰው ይወጣል? አይ የመንደሩ ሰው እንኳን ብዙ ነው። ተራ ቢመደብብን እንኳን በሶስት ወር አንድ አይደርስም። አሁን ትልቅ አሳብ አመጣችሁ። በቀወትን ተባብረን ሰፈራችን እንጠብቅ። ነቁ መሰለኝ። የለውጡ ባለቤት እኔው ነኝ። አጅበው ነው የደበደቡት። ይሄማ ሰርግ ነው የሚመስለው እንጂ በደል ምልህ ብቻ በደንብ ነው ስፖከን እንግሊሽ ምን ማለት ነው? እጅን ተው፣ እሳቸውን ብቻ ያቸው። እሺ ተጋበሉ፣ አይዞ አባቢ